ለውጡን ተከትሎ በሀገር ደረጃ ሪፎርም ከተደረገባቸው ተቋማት መካከል አንዱ ማረሚያ ቤት ሲሆን በሪፎርሙም ቀደም ሲል የነበሩ የታራሚዎች አያያዝ ማሻሻል የሚያስችሉ እርምጃዎች ተወስደዋል። ባህራሪ ክልል ማረሚያ ኮሚሽን የሚገኙ ታራሚዎችም በተለይ ከለውጡ ወዲህ በክልሉ ማረሚያ ቤት የነበረው የታራሚዎች አያያዝ መሻሻሉን ያነሳሉ። ከዚህ በተጨማሪ ታራሚዎች በማረሚያ ቤት ቆይታቸው በተለያዩ ዘርፎች ሰልጥነው ተጨማሪ የሙያ ባለቤት መሆን መቻላቸውን ይገልጻሉ። ፍርድ ቤት መልክ ነው በአሁኑ ሰዓት 17 አመት ከ6 ወር ቆይቻለሁ። ነገር ግን ያው በዚህ በማረሚያ ቤት ቆይታ ውስጥ ያለው ሁኔታ ያው ጥሩ ነው። በተለይ በለውጡ አሁን በቅርብ ጊዜ ከ4 አመት በፊት እና ከዛ ወዲህ ያለው ነገር በጣም ትልቅ ልዩነት አለ። ስፔሻሊ በቆይታዬ ውስጥ ያው እዚህ ማረሚያ ቤት ላይ ከሰማይ መብታ ያያዝ አንጻር ጥሩ የሚባል ነገር አለ። ቢሮ ውስጥ ነበር መሰራው ሶ ስለዛ ከእንደዚህ ዲቴል ወይንም ወርጄ የመስራት ባህል አልነበረኝም ነበር። አሁን ግን ያው እንደምታይ እየሰራው እገኛለሁ። የሥራ ባህሪም ተቀይሯል። የክልሉ ፖሊስ ነበርኩኝ ያው ቢሆንም ይሄንም ሞያ አልነበረኝም። በወሰርኩት ስልጠና እዚ ከገባው በኋላ እና ይሄንን ለሁለተኛ ሞያ ይያለው ማለት ነው። የህግ ታራሚዎች ሰብአዊ መብታቸው ተጠብቆ አምራችና ህግ አክባሪ ሆነው ወደ ህብረተሰቡ እንዲቀላቀሉ ለማሳል እየተከናወኑ የሚገኙ ተግባራት ማጠናከርን ያለ መግባኤ በሐረር ከተማ እየተካሄደ ይገኛል። የህግ ታራሚዎችን ሰብአዊ መብትና ደህንነት በመጠበቅ የትምህርት የስልጠናና የልማት ማዕከል እናደርጋለን በሚል መሪ ቃል እየተካሄደ በሚገኘው 15ኛው የፌዴራልና የክልል ማረሚያ ቤት ኮሚሽነሮች ጉባኤ በክብር እንግድነት የተገኙት የሐረሪ ክልል ርዕሰ መስተዳድር ድንበሪ በማረሚያ ቤቶች እየተከናወኑ የሚገኙ አበረታች ስራዎች ማጠናከር ይገባል ብለዋል። በተለይም የክልሉ ማረሚያ ኮሚሽን ውስጣዊ ብቃቱን ለማጎልበት በሰው ኃይል በአደረጃጀትና በአሰራር እንዲጠናከር በትኩረት እንደሚሰራ ገልጿል። በክልላችን ከሚገኙ የፍትህ ተቋማት መካከል አንዱ የሆነው የሐረሪ ህዝብ ክልላዊ መንግስት ማረሚያ ቤቶች ኮሚሽን በሪፎርም ውስጥ ተጨባጭ ለውጥ ለማምጣት ጥረት እያደረጉ ካሉ ተቋማት መካከል ይገኛል። ይህ ተቋም በቀጣይ ውስጣዊ ብቃቱን ከማሻሻል አኳያ የሰው ኃይሉን፣ አደረጃጀቱን፣ አሰራሩን፣ ብቃቱንና የህግ ማዕቀፉን አሻሽሎ ዘመኑን የዋጀ ተቋም እንዲሆን አስፈላጊውን ድጋፍ እንደ ክልል መንግስት የምናደርግ ይሆናል። የፌዴራል ማረሚያ ቤቶች ኮሚሽን ኮሚሽነር ዳመና ዳሩታ ከለውጥ ወዲህ በማረሚያ ቤቶች የተደረገው ሪፎርም ተጨባጭ ለውጥ እንዲመጣ አስችሏል ብለዋል። ኮሚሽነሩ የህግ ታራሚዎች ሰብአዊ መብታቸው ተጠብቆ ታንጸው እንዲወጡና በቆይታቸው የልዩ ልዩ ሙያዎች ባለቤት እንዲሆኑ የማድረግ ስራ በትኩረት እየተሰራ መሆኑን ገልጿል። በአሁኑ ጊዜ ማረሚያ ቤቶች ዜጎች የሚታፈኑበት፣ ግፍና ሰቆቃ የሚደርስባቸው ቦታዎች ሳይሆኑ ህገ መንግስታዊ ስርዓታችን ባስቀመጠው አግባብ መሰረት ታርመውና ታንጸው አምራችና ህግ አክባሪ ዜጎች በመሆን ወደ ሰላማዊ ህይወት የሚመለሱባቸው ተቋማት እየሆኑ መጥተዋል። ከዚህ አንጻር ከክልል ክልል ወይም ከማዕከል ማዕከል አንጻራዊ ልዩነት ቢኖርም በሁሉ ማረሚያ ቤቶች አበረታች ለውጦችና መሻሻሎች እየተገኙ ይገኛል። የፍትህ ሚኒስቴር ዴኤታው ፍቃዱ ጸጋ ከለውጥ ወዲህ መንግስት አሳሪ የነበሩ ህጎችን በማሻሻል በማረሚያ ቤቶች የነበሩ የሰቆቃ አያያዞችን ለማስተካከል ተጨባጭ እርምጃ መወሰዱን ተናግረዋል። ከለውጡ በኋላ ከማረሚያ ቤቶች አንጻር መንግስት ቅድሚያ ኃላፊነትን በመውሰድ አሳሪ የሆኑ ህጎችን በማሻሻል በማረሚያ ቤቶች ውስጥ ይከናወኑ የነበሩ የሰቆቃ አያያዞችን ለማስተካከል ተጨባጭ የሆኑ እርምጃዎች ተወስደዋል። እነዛ እርምጃዎች አበረታች የነበሩ ለዜጎችም እጅግ የጠቀሙትን ያህል ከዛ በኋላ ምን ያህል ተራምደናል፣ ምን ያህል ተቀራራቢ አገልግሎቶች እየሰጠን ነው፣ በፌዴራል ደረጃ የወጡ ህጎች ወደታች በየክልሉ ወጥቶ ዜጎች ተጠቃሚ ምን ያህል እየሆኑ ነው የሚለውን መፈተሽ የዚህ ጉባኤ አንዱ ዓላማ መሆን አለበት ብዬ አስባለሁ። በጉባኤው የህዝብ ተወካዮች ምክር ቤት አባላት፣ የሐረሪ ክልል ከፍተኛ የስራ ኃላፊዎች፣ የፌዴራልና የክልል ማረሚያ ቤት ኮሚሽነሮች እንዲሁም የፍትህ ሚኒስቴር ተጠሪ ተቋማትና የሚመለከታቸው አካላት ተገኝተዋል።